ሰላም ጤና ይስጥልን በመለው ዓለም የምትገኙ የተወደዳችሁ የሩሃ ቲቪ ተከታታዮች የነሐሴ 17 ቀን 2016 ዓ ም የምሽት ዜናዎችን ይዘንላችሁ ቀርበናል በጎጃም ግንባር ሰሞኑን በቀጠለው ዘመቻ የአገዛዙ ጦር በርካታ አካባቢዎች ለቀው ለመውጣት መገደዱ ተነግሯል በዲማ ጊዮርጊስ ግንባር ከፍተኛ ትንቅንቅ ተካሂዷል ህፃን ሄቨን አውትን አስመልክቶ ሲሰጥ የነበረ ጋዜጣዊ መግለጫ በፖሊሶች እንዲቋረጥ ተደርጓል ታዳሚዎች የተቀረጸውንም እንዲያጠፉ ተደርገዋል የኢትዮጵያ አየር መንገድ ወደ ሶማሊላንድ ሀርጌ ተነሳ የሚያደርገውን በረራ ወደ ሶማሊያ ብሎ እንዲጠራ ተገዷል አስቸኳይ አድርጓል አትሌት ገዛሀኛ በራ ደራርቱት ሁሉ በስናይፐር ይጠበጠባል ካለችም በኋላ የቤተሰበ ህይወት አደጋ ውስጥ ወድቋል ሲል ተሰምቷል የስፖርት ሹመኞቹ እጅ ረዝሞ የግድያ ዛቻ ላይ ደርሰዋል በሩሲያ ራሳቸውን የአይስ አባል እንደሆኑ የገለጹ ታሳሪዎች የእስር ቤቱን ሰራተኞች ማገታቸው ተሰምቷል አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል የሮሃ ቲቪ ና ሀቀኛ መረጃ እንዲደርሷችሁ ቻናሉን ሰብስክራይብ ላይክ እና ሼር በማድረግ አሁኑ ኑ ቤተሰብ ነው የማይቀረብበት ጥሪ ከቤ አማራ ማህበር ማህበራችን አንደኛ ዓመት የምስረት በዓሉን ሳተርዳይ ኦገስት 24 2024 ጀምሮ ያከብራል በእለቱ በማህበራችን የተሰሩ ስራዎች ይገመገማሉ ስኬቶች ይዳሰሳሉ የላቃ አስተዋጽኦ ያበረከቱ ቁርጠኛ የማህበራችን አባላት ይመሰገናሉ የወደፊት እቅዶች ለውይይት ይቀርባሉ ለአማራ ህዝብ ህልውና ያለንን ቁርጠኝነት እናረጋግጣለን እርሶም የድርጅቶን የመስረታ በዓል በጋራ እንድናከብር ሰንጋብዞት በታላቅ ደስታና አክብሮት ነው አድራሻ 495 ቴንዞክላንድ ሲኤ ዋሽንግተን ኢን ለተጨማሪ መረጃ 510 7234 ይደውሉ የአማራ ማህበር በበይ ኤሪያ በጎጃም ግንባር ሰሞኑን በቀጠለው ዘመቻ የአገዛዙ ጦር በርካታ አካባቢዎችን ለቆ ለመውጣት መገደዱ ተነገረ በአሞራ ፋኖ በጎጃም ስምንተኛ ክፍለ ጦር ስር የሚገኘው አባ ከውስትር ብርጌድ የፋኖ አባላትና ሶስተኛ ና አምስተኛ ሻለቃ ከትናንት በስቲያ ነሐሴ 152016 2016 ዓ ምት በነማይ ወርዳዲማ ጊዮርጊስ ቀበሌ ከባድ ውጊያ ሲያካሂዱ ብለዋል የትናንቱ የአራት ኪሎ ሪፐብሊካን ጋርድና የአሁኑ የአባ ከውስትር የብርጌድ ዘመቻ መምሪያ 5 ለቃ ፋኖ መንበር አደመ ባካሄደው ውጊያ ያ በርካታ የብርሃኑ ጁላ ዙፋን ጠባቂ ኃይሎች እስከ ወዲያኛው መሸኘቱን ና ከ33 በላይ የጠላት ኃይል ቁስለኛ ማድረጉን አረጋግጧል በዚህ ውጊያ የአባ ከውስትር ብርጌድ የፋኑ አባላት በወሰዱት ጠንካራ እርምጃ በቧንዳነት ሲሳተፉ የቆዩ ሶስት የሚሊሻ አባላትን ከባድና ቀላል ቁስለኛ አድርገዋል ከእነዚህም ውስጥ የአማራን ህዝብ ከርቶ በባንዳነት እያገለገለ የሚገኘው ባንዳ ይርጋ ብዙ አለም ቀኝ እጁን ተመቶ ቢቸና ከተማ የመጀመሪያ ደረጃ ሆስፒታል ገብተው ህክምና እየተሰጣቸው እንደሆነ የውስጥ የመረጃ ምንጮች ገልጸዋል የዲማ ዱስ ጊዮርጊስ ገዳምን ለመታደግ ሲሉ የአባ ኮስተር ብርጌድ ወርቆች ሁለት የፋኑ አባላት በዚህ ውጊያ መስዋዕትነት ከፍለው ማለፋቸውም ታውቋል የአገዛዙ ዙፋን ጠባቂ ኃይል ነሐሴ 15 2016 ዓ ም ከደብረ ወርቅ ቢቸና ጉቢያ ቁይ እንዲሁም ጉብያ ቁይ እንዲሁም ሸበል በረንታ ከ600 በላይ የሚሆን ኃይል በማስገባት በዲማ ተራራማ ቦታዎችን ተቆጣጥሮ ያደር ቢሆንም የበላይ ዘለቀን የጦር ስም የተጎናጸፈው አባኮስትር ብርጌድ ድባቅ መጥቶታል የዲማ ጊዮርጊስ ገዳምን በከባድ መሳሪያ በዙ 23 ሞርተር ና ዲሽቃ ሲደበድብ የዋለው ያደረው የብርሃኑ ጁላ ዙፋን ጠባቂ ኃይል የፋኖ ኃይሎች ትናንት ነሐሴ 16 2016 ዓ ምት የሶማ ብርጌድ አንድ ሻለቃ ይዘው ጠላትን በማሽመድመድ ወደ ቢቸና ከተማ እንዳሳደዱት የአባኮስትር ብርጌድ ዘመቻ መሪ ኮማንዶ 5 ሀምሳ አለቃ መንበር አደማ አሳውቋል ከቢቸና ከተማ ተነስተው ወደ ዲማ ጊዮርጊስ ቀበሌ በጉዞ ላይ በነበሩ የአገዛዙ ዙፋን ጠባቂ ኃይሎች ላይ የብርጌዱ አንደኛ ሻለቃ ሁለተኛ ና ሶስተኛ ሻምበል እንዲሁም አራተኛ ሻለቃ ከምሽቱ 11 ሰዓት እስከ አንድ ሰዓት በወሰዱት ልዩ ኦፕሬሽን ከጥቅም ውጪ አድርገውታል በሌላ የውጊያ ውሎ መረጃ ትናንት ነሐሴ 16 መነሻቸውን ደበይ ጥላት ገን ወረዳ ቁይ ከተማ መዳረሻውን እነማይ ወረዳ ቢቸና ከተማ ያደረጉ አራት ተሽከርካሪዎች የጥላት ስንቅና ተተኳሽ ይዘው ሲመለሱ በጠቅል ሳተናው ሻለቃ ና የጮቄ ብርጌድ የሁለተኛ ሻለቃ እርምጃ ተወስዶባቸዋል ጀርምሳ ቀበሌ በጀርምሳ መንደር አንድ ባካሄዱት ከባድ ውጊያ የአገዛዙ ሱፋን ጠባቂ በርካታ ኃይሎችን እስከ ወዲያኛው ሲሸኙ በርካቶች ቁስለኛ ሆነው እንደ ቅጠል ረግፈዋል መረጃውን ከውጊያ ቦታ ፋኖ ይበልጣል ጌቴ አድርሷል ህፃን ሄቨን አውትን አስመልክቶ ሲሰጥ የነበረ ጋዜጣዊ መግለጫ በፖሊሶች እንዲቋረጥ ተደረገ የአስገድዶ መድፈር ወንጀል ከተፈጸመባት በኋላ የተገደለችውን ህጻን ሄቨን አውትን በተመለከተ በዛሬ ለት ሲሰጥ የነበረ ጋዜጣዊ መግለጫ በፖሊሶች እንዲቋረጥ መደረጉን የአይን ና የመርሃ ግብሩ አስተባባሪ ገልጸዋል ጋዜጣዊ መግለጫው እንዲቋረጥ የተደረገው ፍቃድ ያልተጠየቀበት ፕሮግራም ነው በሚል ምክንያት ነው ተብሏል በአዲስ አበባ ከተማ በሚገኘው ኢሊሌ ሆቴል የተዘጋጀውን ጋዜጣዊ መግለጫ ቅንጅትና የሻማ ማብራት መርሃ ግብር ያዘጋጁት የኢትዮጵያ ሴቶች ማህበራት ቅንጅት ኢሴማቅና ዘመቻ በፆታዊ ጥቃት ኢትዮጵያ አባል ድርጅቶች በጋራ በመሆን ነው መርሃ ግብሩ የተዘጋጀላት ህፃን ሄቨን የአስገድዶ መድፈር ግድያ የተፈጸመባት በባህር ዳር ከተማ ቀበሌ 14 ተብሎ በሚጠራው አካባቢ ሀምሌ 25 ቀን 2015 ዓ ም ነበር ወንጀሉን በተመለከተ ወላጅናቷ የሰጡት ቃለ ምልልስ በመገናኛ ብዙሀን ከተላለፈ በኋላ ጉዳዩ በማህበራዊ የትስስር ገጾች ከፍተኛ ትኩረት አግኝቷል ሰንብቷል የዛሬውን መርሃ ግብር ካዘጋጁት መካከል አንዱ የሆነው ኢሴማቅ ወንጀሉ ካሰቃቂነቱና የህፃኗን ህይወት እንዲያልፍ ከማድረጉ ባለፈ በህፃናትና በሴቶች አካላዊና ስነንቦናዊ ደህንነት ላይ ከፍተኛ ስጋት የሚያደርስ በመሆኑ ትኩረት የሚሻ መሆኑን ገልጿል የማህበራት ቅንጅቱ ለመገናኛ ብዙሀን በላከው ደብዳቤ ላይ ዛሬ አርብ ነሀሴ 17 2016 ዓ የተዘጋጀው መርሃ ግብር በተፈጸመው አሰቃቂ ድርጊት የተሰማቸውን ሀዘን ለመግለጽ እንዲሁም ለማች ህጻን ቤተሰብ ቤተሰቦች ድጋፋቸውን ለማሳየት እንደሆነ አመልክቷል ከዚህ በተጨማሪ በወንጀል ፈጻሚው ላይ ፍትህ እንዲሰፍን በማሰብ ፍትህ እንዲሰፍን በማሰብ የድርሻቸውን ለመወጣት የዛሬውን መርሃ ግብር ማዘጋጀታቸውንም ጠቁመዋል ይህን ዓላማ በመያዝ የተጀመረው የዛሬው መርሃ ግብር አካል የሆነው ጋዜጣዊ መግለጫ ከተጀመረ ከ 0 ደቂቃ በኋላ ሲቪል በለበሱ ሰዎችና ፖሊሶች እንዲቋረጥ መደረጉን ሁለት የአይን ለኢትዮጵያ ኢንሳይደር ገልጸዋል በስፍራው የነበሩ አንድ ታዳሚ ጋዜጣዊ መግለጫው መሀል ላይ ፖ ፖሊሶች ደርሰው አቁሙ ተባለ ተሰብሳቢዎችን አስወጡ ካሜራ የያዙትም ፋይል አጥፍታችሁ ነው የምትሄዱት አሏቸው ሲሉ የነበረውን ሁኔታ አስረድተዋል የዛሬው መርሃ ግብር እስከ 11 ሰዓት የሚቆይ እንደነበር የገለጹት ሌላ ታዳሚ ሲቪል የለበሰ ሰው ወደ አዳራሹ ገብቶ ጋዜጣዊ መግለጫው እንዲቋረጥ ሲያዝ መመልከታቸውን ገልጸዋል መግለጫው ከተቋረጠ በኋላ ፖሊሶች ታዳሚው እንዲወጣ ማድረጋቸውንም አክለዋል ስድስተኛ ፎቅ ላይ ነበር መግለጫው የሚሰጠው ከዚያ ላይ አስወረዱን እታች ሆነን እየጠበቅን ነበር እዚህ መጠበቅ አይቻለ ይቀርባልም ተብሎ ወጣን የኮንፈረንሱን አዘጋጆች ሰብስበው ሲያናግሯቸው ነበር ሲሉ እኙ ታዳሚ የተመለከቱትን አስረድተዋል ኢትዮጵያ ኢንሳይደር ያነጋገራቸው የጋዜጣዊ መግለጫ አንዱ አስተባባሪ የፖሊስ አባላቱ ጋዜጣዊ መግለጫውን ያቋረጡት ፍቃድ ያልተጠየቀበት ፕሮግራም ነው በሚል ምክንያት እንደሆነ ተናግረዋል ከዚህ ቀደም ተመሳሳይ መግለጫዎችን እንደዛሬው ሲያከናውኑ እንደነበር የጠቆሙት አስተባባሪው ሆኖም ይህን መሰል እክል ገጥሟቸው እንደማያቅ አመልክተዋል የካሜራ ባለሙያዎች የተቀረጹትን ነገር እንዳለ እንዲያጠፉ ተደርገዋል አንድ ሰባት የሚሆኑ ሲቀርጹ የነበሩ ካሜራዎች ነበሩ ስልካቸው ላይ የቀረጹትን ነገር እንዲያጠፉ የተደረጉ ሰዎችም ነበሩ ሲሉ የጋዜጣዊ መግለጫው አስተባባሪ ጨምረው ገልጸዋል ሲል ኢትዮጵያ ኢንሳይደር ዘግበዋል የኢትዮጵያ አየር መንገድ ወደ ሶማሌላንድ ሀርጌሳ የሚያደርገውን በረራ ወደ ሶማሊያ ብሎ እንዲጠራ ተገደደ የኢትዮጵያ አየር መንገድ ወደ ሀርጌሳ ከተማ የሚያደርገውን በረራ ላይ የሚጠቀመውን የቦታ አገላለጽ እንዲያስተካክል የሶማሊያ መንግስት ያቀረበው ጥያቄ ተቀባይነት አግኝተው ማስተካከያ መደረጉን የአገሪቱ የትራንስፖርት ና ሲቪል አቪሽን ሚኒስትር አስታውቋል በኢትዮጵያ አየር መንገድ ድረገጽ ላይ እስከዛሬ ረፋት ድረስ ሀርጌሳ ብቻ በሚል ተጠቅሶ የነበረውን ወደ ከተማ የሚደረግ በረራ ከሰዓታት በኋላ ሀርጌሳ ሶማሊያ በሚል ተቀይሯል ተጠቅሷል የኢትዮጵያ አየር መንገድ ይህንን ማስተካከያ ያደረገው የሶማሊያ መንግስት ከትናንት በስቲያ ረቡ ነሐሴ 15 ቀን 2016 ዓ ም ለአየር መንገዱ በላከው ደብዳቤ የለዋላዊነት ጥሰት ነው በሚል ማስተካከያ እንዲደረግ መጠየቁን ተከትሎ ነው የሶማሊያ ሲቪል አቪሽን ባለስልጣን በጻፈው ደብዳቤ የለዋላዊነት ጥሰቱ ደብዳቤ አየር መንገዱ አገልግሎት ለሚሰጥባቸው መዳረሻዎች ከሚጠቀመው አገላለጽ ጋር በተያያዘ እንደሆነ ጠቅሷል የሶማሊያ መንግስት ቅሬታ ያቀረበበት መዳረሻ የኢትዮጵያ አየር መንገድ ነጻ ሀገርነቷን ። <pegar public laborations> ያወጀችው የሶማሊላንድ ዋና ከተማ ወደ ሆነችው ሀርጌሳ ከተማ ከሚደረግ በረራ አገላለጽ ጋር የተያዘ እንደሆነ የሶማሊያ ትራንስፖርት ና ሲቪል አቪሽን ሚኒስተር ኮሚኒኬሽን ዳይሬክተር ሞሐመድ አብዲ ኦስማን ለቢቢሲ ሶማሊ ተናግረዋል ሶማሊላንድ እንደ ኢሮፕያውያን አጣጠር ከ1991 አንስቶ ነጻነቷን ብታውጅም ሶማሊያ የምትቆጥራት የራሷ ግዛት አካል አድርጋ እንደሆነ ይታወቃል ከዚህ ቀደም የኢትዮጵያ አየር መንገድ በድረገጹ ላይ ወደ ከተማ የሚያደርገውን በረራ የሚጠቅሰው ሀርጌሳ ሶማሊላንድ የነበረ ሲሆን በቅርቡ ሀርጌሳ ብቻ ወደሚል ተቀይሮ ነበር የሶማሊያ ሲቪል አቬሽን ባለስልጣን በጻፈው ደብዳቤ አየር መንገዱ ያደረገውን ማስተካከያ እንደማይቀበለው አስታውቆ ነበር አየር መንገዱ ጥያቄ የቀረበበትን የሉዓላዊነት ጉዳይ በመፍታት ፋንታ የሶማሊያ መዳረሻው ላይ የነበረውን አገላለጽ አስወግዶ የአየር መንገድ ኮድን ብቻ አስቀርቷል ሲል ወቀሳውን ገልጿል ይህ ድርጊት ዋነኛዎቹን ስጋቶች የሚያባብሰው ና የሶማሊያን ለዋላዊነት ዝቅ አድርጎ የሚመለከት ነው ሲልም ቅሬታውን አሰምቷል አየር መንገዱ ቅሬ ታ የተነሳበትን ይህንን ጉዳይ እስከ ዛሬ አርብ ነሐሴ 17 ቀን 2016 ዓ ም እንዲፈታ ያሳሰበው የአገሪቱ ሲቪል አቪሽን ባለስልጣን ማስተካከያውም የማይደረግ ከሆነ የኢትዮጵያ አየር መንገድ ወደ ሶማሊያ የሚያደርጋቸውን በረራዎች በሙሉ ለማገድ እንደሚገደድ አስጠንቅቆ ነበር የኢትዮጵያ አየር መንገድ በበኩሉ ትናንት ሐሙስ ለባለስልጣኑ ደብዳቤ መጽሐፉን የሶማሊያ ትራንስፖርት ና ሲቪል አቪሽን ሚኒስተር ኮሚኒኬሽን ዳይሬክተር ሞሐመድ ለቢቢሲ አረጋግጠዋል አየር መንገዱ ምላሽ በሰጠበት ደብዳቤ ጉዳዩን እየተመለከተው መሆኑን ገልጾ ለጥያቄው ምላሽ ለመስጠት የተቀመጠውን ቀነ ግን በጣም አጭር መሆኑን አስረድቷል የኢትዮጵያ አየር መንገድ ባለፉት አመታት የተገነባውን የረጅም ጊዜ ግንኙነት ለማስቀጠል ሲባል ጉዳዩን ለመመልከትና ምላሽ ለመስጠት የተወሰነ ተጨማሪ ጊዜ እንዲሰጠን በትህትና እንጠይቃለን ሲል በደብዳቤው ጠይቋል ያም ሆነ ይህ ግን አየር መንገዱ ማስተካከያውን አድርጓል አትሌት ገዛሀኛ በራ ደራርቱት ሁሉ በስናይፐር ይጠበጠባል ካለችኝ በኋላ የቤተሰበ ህይወት አደጋ ውስጥ ወድቋል ሲል ገለጸ የመወዳት እህቴ እንደዚህ ጨክና በስናይፐር ይጠበጠባል ያለችው በጤናዋ ወይስ ህመም ገጥሟት የሚለው በጣም እየረበሸኝ ነው ሲል አትሌት ገዛሀኛ በራ በአትሌት ደራርቱት ሁሉ ንግግር ዙሪያ ምላሽ ሰጥቷል በስናይፐር ይጠበጠባል ብላ ሞት ብትፈርድብኝም ዛሬም ለደራርቱ ትልቅ ክብራለኝ ሲልም ነው የተናገረው እውነት ለመናገር ለቀናቶች ራሴን አላውቅም በጣም በተረበሸና በተዘበራ የተራራቀ ስሜት ውስጥም ነበርኩ ወደ ጆሮዬ ደጋግሞ የሚመጣው የደራርቱ በስናይፐር ይጠበጠባል የሚለው አስፈሪ ሞትን የሚሰብክ ድምጽ ነው ሲልም ስለ ሁኔታው ያስረዳል ቪዲዮ በተለይ ደራርቱ ስለ እኔ ከስናይፐር ጋር አያይዛ የተናገረችው እውነት ቢሆንም ለሷ ካለኝ ክብር የተነሳ የሆነውን አምኜ ለመቀበል አእምሮዬን ለመዋሸት ብሞክርም አልተሳካልኝም ሲልም ያክላል ምን ነው ቀልድ በሆነና ውሸት ነው በተባለ ብዬ እስከ መመኘት ሁሉ ደርሻለሁ እኔ ብቻ ሳልሆን ባለቤቴ አትሌት እልፍነሽ አለሙ ልጆቼ ዘመድ ጓደኞቼም አምነው መቀበል አልቻሉም ክፉኛም ተረብሸዋል ተጨንቋል ይላል አትሌት ገዛሀኛ ብራ ከመረበሽ ስጋት ውስጥ ከመውደቃቸው የተነሳም ለማመን ተቸግረው በጥያቄ እያስጨነቁኝ ነው ወጥቼ እስክገባ በልጆቼና ና በቤተሰቦቼ ላይ የተፈጠረውን የስነ ልቦና ጉዳትን መግለጽ ይከብደኛል በቃ ባጭሩ ንግግሩ የኔንም የቤተሰቦችንም ሰላም አናግቶኛል እኔም ሰላሜን አጥቼ በደመነፍስ ነው የምንቀሳቀሰው ሲል ገልጿል ከሁሉም በጣም የገረመኝ ቪዲዮ ከተለቀቀ በርካታ ቀናት ቢነጉዱም እህቴ ደራርቱ በሆነው ነገር ተገፋፍቼ ነው በጣም አሚ ቅርታ ወይም አምኘበት ነው የተናገርኩት ብላ አለመተንፈሷ ነገሩን የበለጠ አክብዶብኛል ብሏል የቀድሞ አትሌትና የኢትዮጵያ አትሌቲክስ ፌዴሬሽን ተቀዳሚ ምክትል ፕሬዝዳንት የሆነው ገዛሀኛ በራ ይህን የተናገረው ለሀትሪክ ስፖርት በሰጠው ቃለመጠይቅ ነው ይህ የደራርቱ ንግግር የአገዛዙ ባህሪ ነጸብራቅ ነው የሚሉ አስተያየቶችም እየተሰጡ ነው ደራርቱ ጊዜው የስናይፐር ነው በስናይፐር ይጠበጠባል ማለቷ የብልጽግናው አገዛዝ ነገሮችን ሁሉ በጠመንጃ ለመፍታት የሚያደርገውን ጥረት ያመላክተ ነው ተብሏል ምክንያቱም እርሷ ዋና ዶክተር አሸብር ከአብይ አህመድ ና ከአገዛዙ ስር ተወሽቀው በስፖርቱ ላይ ፈላጭ ቆራጭነታቸውን ሲያንጸባርቁ ታይተዋል ስራቸውንም በማናለብኝነት እየከወኑ መሆናቸው ይታወቃል በሩሲያ ራሳቸውን የአይስ አባል እንደሆኑ የገለጹ ታሳሪዎች የእስር ቤቱን ሰራተኞች ማገታቸው ተዘገበ በሩሲያ ደቡባዊ ቮልጎግራድ ክልል በሚገኝ ከፍተኛ ጥበቃ በሚደረግለት እስር ቤት ውስጥ የሚገኙ ታሳሪዎች የተቋሙን ሰራተኞች ማገታቸው ተሰምቷል ራሳቸውን የአይስ አባል እንደሆኑ የገለጹት አጋቾቹ እስካሁን አንድ ሰው የገደሉ ሲሆን አራት ሰዎችን ደግሞ አግተው እንደሚገኙ ነው የተዘገበው በተለያዩ ማህበራዊ ትስስር ገጾች እየተዘዋወሩ በሚገኙ ተንቀሳቃሽ ምስሎች ሶስት የእስር ቤት ዩኒፎርም የለበሱ ሰዎች በደም ተነክረው መ ቤት ላይ ወድቀው ታይተዋል በዚህም የሟቾች ቁጥር ከዚህ በላይ ሊያሻቅብ እንደሚችል ይጠበቃል በጥቃቱ ስለት ተያዙ አራት አሳሪዎች መሳተፋቸውን የዘገቡት የሩሲያ መገናኛ ብዙሀን ታጋቾችን ለማስለቀቅ ጥረት መጀመሩን አስታውቀዋል የሩሲያው ፕሬዚዳንት ቪላዲሚር ፑቲን በቴሌቪዥን ባስተላለፉት መልእክት በጉዳዩ ዙሪያ ከእስር ቤት አመራሮች ጋር መመካከራቸውን ተናግረዋል በሳምንታዊ የብሔራዊ ደህንነት ስብሰባ ላይ እንዳሉ ስለ አደጋው የተነገራቸው ፑቲን ሁኔታው በሂደት ላይ ያለ በመሆኑ ተጨማሪ ማብራሪያዎችን ከመናገር ተቆጥበዋል የእስር ቤቱ አስተዳዳሪዎች እገታው በፍጥነት ላይ ሳይታሰብ የተከናወነ መሆኑን ገልጸው ታጋቾቹን ለማስለቀቅ ከደህንነትና ከሌሎች የጸጥታ አካላት ጋር እየተነጋገሩ እንደሚገኙ ነው ይፋ ያደረጉት አጋቾቹ እስካሁን የአይስ አባል መሆናቸውን ከማሳወቅ በዘለለ እገታውን ለምን እንደፈጸሙትና ተጨማሪ ፍላጎት እንዳላቸው አላሳወቁም በስፍራው በሚገኙ የእስር ቤት ሰራተኞች ተቀርጾ በወጣው አንድ ቪዲዮ ላይ ከአጋቾቹ መካከል አንዱ በሙስሊም እስረኞች ላይ የሚፈጸመው በደል እንዳማረራቸው ሲናገር መደመጡን ሮይተርስ አስነብቧል ከዩክሬን ጋር እያደረገች ባለችው ጦርነት ላይ ትኩረቷን የሰጠችው ሩሲያ ተደጋጋሚ የሽብር ጥቃቶች እየጎበኟት እንደሆነ የአልአይን ዘገባ ይጠቁማል ባሳለፍ ነው ሰኔ በደቡባዊ ሮስቶቭ ክልል በተመሳሳይ ከአይስ ጋር ግንኙነት ያላቸው ስድስት እስረኞች የእስር ቤቱን ሰራተኞች አግተው በጸጥታ ኃይሎች መገደላቸው ይታውሳል በቮልጎግራድ ክልል የሚገኘው የአሁኑ አደጋ የተከሰተበት ከፍተኛ ጥበቃ የሚደረግለት የወንዶች እስር ቤት ከ መቶ በላይ እስረኞች የሚገኙበት እንደሆነ ዘገባው ጠቅሷል አድማጭ ተመልካቾቻችን የሰዓቱ የረሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር አብራችሁን ስለነበራችሁ ከልብና አመሰግናለን ሰላም